አምስተኛው እንቅፋት አምስት ለውጤት ተገቢውን ትኩረት አለመስጠት። እዚህ ላይ ባለው ካርቱን ስዕል ላይ በደንብ ካያችሁት የሚያስቅ ነገር ታያላችሁ። ወረቀት ላይ የያዘው የምርጫ ውጤት ነው፣ የኤሌክሽን ሪዛልት ብሎ ይዞታል። እና እዚህ አራቱም ሰዎች ደስ ብሏቸው ይፈነጥዛሉ እና ይጠይቃል፣ ማን ነው ያሸነፈው ይላል። ሁሉም አሸንፈናል ብለው ነው እየፈነጠዙ ያሉት። እና በውጤት ላይ ያለው መሳካሪ መስለኛል፣ ግልጽ ነው ውጤት ነው። ውጤት ላይ ያለው ትኩረት የላላ ቡድን ብዙ ችግር ያለበት ቡድን ነው የሚሆነው። አንዱ ይሄ ቡድን ባለበት ይቆማል፣ ማደጉ ይቀራል። በፉክክር ውስጥ ያለ ቡድን ከሆነም ደግሞ ለምሳሌ የቢዝነስ ነገር ከሆነ ከተፎካካሪዎች መርታት ያቅተዋል፣ ወይም የፖለቲካ ቡድን ከሆነ እንደዚሁ ተፎካካሪዎች መርታት ያቅተዋል። ውጤት ላይ ያተኮሩ እንደ ውጤት ተኮር ሆኑ አባላቱን ያጣል። ቅድም እንደተባለ ነው ውጤት በጣም ጉጉት ያላቸውን አባላቱን ያጣል። ዘላቂ ግቦችን በአጫጭሮቹ ግቦች ይለውጣቸዋል። እንግዲህ ዘላቂ ግቦችን ማግኘት ሲያቅተው አጫጭር ድሎች ላይ ብቻ ያተኩራል፣ ወይም ጊዜያዊ የሆኑ ነገሮችን ላይ እንዲያተኩር ያደርገዋል። ከሁሉም በላይ ደግሞ በጣም አሳሳቢ የሚሆነው ደግሞ የቡድን ግብ ይረሳና የግለሰቦች ግብ ይተካዋል። እና ለቡድን ግብ ለአንድ ለጋራ ግብ የተነሳው ቡድን የግለሰቦች ቡድን የግለሰቦች ፐርሰናል ኦብጀክቲቭ የቡድኑን ኦብጀክቲቭ ይተካዋል። የቡድኑን ዓላማ የቡድኑን ግብ ሳይታወቅ ይተካዋል። በዚህ ምክንያት በቀላሉ ከመስመር ሊወጣ ይችላል። እና መስመር የሚያስይዘው አንድ ቡድን ከመስመር ያልወጣ መሆኑን የሚያስይዘው ሁል ጊዜ ይሄ ያስቀመጠው ግብ ነው። ካምፓኒም ድርጅቶችም እንደዛ ናቸው። በድርጅቶቹ ዋነኛው ዓላማ ራዕይ ብለው የሚያስቀምጡት ነገር የራዕይ አስፈላጊነት ከመስመር ላለመውጣት ነው። እና የተነሱበትን ዓላማ ሁል ጊዜ ደግሞ ደጋግሞ እንዲያስታውሳቸውና ከመስመር አለመውጣታቸውን እንዲያውቁ ለማድረግ የቆመ ነገር ነው። ውጤትን በተመለከተ የተወሰነ ቁልፍ ነገሮች አሉ። አንዱ የአንድ ታላቅ ቡድን መስፈርቱ አስቀድሞ ያስቀመጠውን ግብ ማሳካቱ ነው። ከመጀመሪያው ሲነሳ ጀምሮ ያስቀመጠውን ግብ ምን ያህል አሳክቶታል ነው። እና ላለመዘናጋት ቡድኖች ግቦቻቸውን በቅደም ተከተል ማስቀመጥ ይኖርባቸዋል። ይህ ትልቁ ራዕይ የሚባለው አለ። ከራዕይ በኋላ በድርጅትም ውስጥ ደረጃዎች አላቸው። ራዕይ ትልቁ ራዕይ ነው። ከዛ በኋላ ተልእኮ ይወጣል። ከተልእኮ በኋላ ግቦች ይወጣሉ። ከግቦች በኋላ ደግሞ አጫጭር ግቦች ኦብጀክቲቭስ ይወጣሉ። እንደዚህ አይነት ቪዥን፣ ሚሽን፣ ጎልስ፣ ኦብጀክቲቭስ እንደሚባለው ማለት ነው። እና ደረጃ በደረጃ እንደዛ መቀመጥ አለባቸው በቅደም ተከተል። እና ሁሉም ደግሞ አንዱ ከሌላው መውጣት አለበት። እና ቡድኖች ግቦቻቸውን ከተቻለ በገሃድና በግልጽ ማስቀመጥ ይኖርባቸዋል። ሁሌም ላይቻል ይችላል። ነገር ግን አንዳንድ ቡድኖች ይህንን ለማስቀመጥ እድል ላይኖራቸው ይችላል። አንዳንድ ነገሮች በሚስጥር መያዝ ይኖርባቸዋል። ነገር ግን እስከተቻለ ድረስ ግን ቡድኖች የተቋቋሙባቸውን ራዕይ ለምን እንደተቋቋሙ ምን ሊያደርጉ እንደተፈጠሩ ለሁሉም ግልጽ መሆን አለባቸው። እና ማስወገድ ያለባቸው ነገር ግን እስከተቻለ ድረስ እንሞክራለን የሚለውን ነገር ማስቀረት አለባቸው። እና ምክንያቱም የሚያደርጉት ነገር በሚሰፈር ሁኔታ መግለጽ አለባቸው። ይህንን በዚህ ጊዜ ውስጥ ማድረግ አለብኝ ብለው በጊዜ ወስነው የሚታይ ነገር የሚሰፈር ነገር ነው ማድረስ ያለባቸው እንጂ የማይሰፈሩ የማይለኩ ግቦችን ማስቀመጥ የለባቸውም። እና ሰዎች የግል ፍላጎቶቻቸውን ረስተው ወይም ቀንሰው ለጋራ ፍላጎቶች ከተነሱ ለማመን የሚያስቸግሩ ውጤቶችን ማግኘት ይችላሉ። እና በዚሁ ላጠቃለው ለማስታወስ ያህል አምስት ዋና ዋና የቡድን ድክመቶች ወይም እንቅፋቶች የምላቸው ውጤታማ እንዳይሆኑ ያደረጓቸው እንቅፋቶች አምስት ዋና ዋና እንቅፋቶች። እንቅፋት አንድ፣ የመተማመን እጥረት። እንቅፋት ሁለት፣ ቅራኔዎችን መፍራት። እንቅፋት ሶስት፣ የዝግጁነት ማነስ።
እንቅፋት አራት የተጠያቂነት አለመኖር እንቅፋት አምስት ለውጤት ትኩረት አለመስጠት ናቸው። መተማመን ሲያንስ ማለት ለመተማመን እንዳንስ ማድረግ ያለብን ነገር ማንንም የቡድኑ የትኛውም የቡድኑ አባል ምሉ አለመሆኑን ይወቅ። ከሁሉም በላይ ባገራችን ውስጥ ደግሞ በተለይ በእኛ ሀገር ውስጥ በተለይ የቡድን ሰብሳቢዎች የቡድን መሪዎች የፓርቲ መሪዎች ወይም የሀገር መሪዎች ባሉ ምሉ ለሎቹ እነሱ ምሉ እንዳልሆኑ ይወቁት ነው። ተከታዮችም ይለሳሉ ራሳቸውም ይለሳሉ እና ሳያውቁት ነው ሁሉም ነገር የሚያውቁ የሚመስላቸውና ሌሎችም እየተቀበሉ የሚሄዱት። ሁለተኛው ደግሞ ቅራኔዎችን የቅራኔዎችን አስፈላጊነት ቅራኔዎችን በተመለከተ ደግሞ ዋነኛው ነጥብ የምለው የውሸት ወዳጅነት አይጠቅምም። ቡድንን አይጠቅምም ድርጅትን አይጠቅምም። ለውሸት የገቡ ዝም ብለው በቃ እንደው ስቀው በቃ መሪ በተናገረ ጊዜ ሁሉ የሚስቁ መሪ በተናገረ ጊዜ ሁሉ የሚያጨበጭቡ ሰዎች ለቡድኑም አይጠቅሙም ለመሪውም አይጠቅሙም። ገንቢ ቅራኔዎች መኖራቸው ለቡድኑም ለመሪውም ለሁሉም ጠቃሚ ነገር ነው። ዝግጁነትን ማነስ በተመለከተ ደግሞ ዋነኛ መልእክቴ የጋራ ውሳኔዎችን ለማስፈጸም ዝግጁነት ይኖር ነው። ዝግጁነት እንዲኖር ደግሞ ውሳኔዎቻችን ግልጽ መሆን አለባቸው። ውሳኔዎቻችን ቅቡል መሆን አለባቸው። የተቃወመው ሰው እንኳን ውሳኔው አሰጣጡ ላይ ስህተት አለ ብሎ ማመን የለበትም። አሰጣጡ ፕሮሲጀሩ ትክክል ነው ግን የኔን ሐሳብ ማሳመን አልቻልኩም ማለት ማሻል አለበት ወይ ማለት አለበት። ያ ከሆነ ነው ቡድኑ አንድነቱን ጠብቆ የመቀጠል የሚችለው። ተጠያቂነትን ደግሞ በሚመለከት ተጠያቂነት የቡድን ባህል መሆን አለበት። ተጠያቂነት ያለው በአቻዎች መካከል መሆኑ ሁሌም መረሳት የሌለበት ነገር ነው። አለቃና ምንዝር ነገር መቅረት መቻል አለበት። በመጨረሻም አንድ ቡድን የተነሳበትን ዓላማ መርሳት የለበትም። ሁሌም ያንን ዓላማ ማየት አለበት። በየጊዜው ያዛ ዓላማ ላይ አስቀምጠው ግብ ላይ ምን ያህል ደርሻለሁ ብሎ መለካት አለበት። አመሰግናለሁ። ያላችሁን አስተያየት ጻፉልኝ። ታደሰ ብሩ ባላለሁ። እግዚአብሔር ይስጥልኝ።